يلوينتا كقربنا كروك صحافيو بوقتو سيوم نو بزمن مسافنت ماكتم ياقدم لي نغستاتنا نبلو راساچون يميطرو سوچ بيغوتو يتغاتغو نبر يغوجام نغسنني بايو تكلايمانوت يهايلاچون كفتا لماسايت سلبا فلغا سيوطو سيوردو مينيليك تزالواچو ينن يشوا نغوس نيباي لمن علوغوم بلوا اسبو غن بغيزيو مينيليك زغجو لا يونو يچلالو يمواغات فلاغوتنا لاما لا ينوراچو ميچلال منم يهون من تكلايمانوت مواغات فلغونا ملك تلاكو ملكتين بدبدابي بلكو لبچا ايته قدادت تلوالخ بقال يهون اندهون غن كلهم يسموالنا بغد تواغانياله بيينو አሁንም ተጠራ ሜዳ ላይ እንገናኝና ይዋጣለን ይላል ሲከነጨብ አጼ ምኒልክ በማግስቱ ወደ ጦርነቱ ዘመቱ ስለ የሉይንታ ለመናገር ከዚህ የተሻለ መንደርደሪያ ታሪክ ለጊዜው አላገኘሁም በንጉስ ተክለሃይማኖት መልእክት ውስጥ የሰው መንታ ጠባይ ተጠቅሷል ሰው ለብቻው ሲሆን ያለው ጠባይና ከሌሎች ጋር ሲሆን የሚገለጠው ጠባይ በሌሎች ፊት ሲሆን ሰው ከፈቃዱ ውጪ ነው ويم فقادو بليلوچ جوستنو مادرگ يمايفلگون يادرغال يهنن ياوقوت تكلا هيمانوت مينيليكن بغد ساتفلق تواغانياله علواچو ازمتواچو يهنن يلونتا بدستا تكلو ولد ترغوم اندي هيلونيال مالت تزبتن حاميتن نقفيتان مفرات اندي نو يلالو بزي ترغوام يمسرت يلويتا كليلوش غار بالن ماهبراوي غنيونت يميبرارا قال مهونون نردالن سو يبيتنا يدباباي فطور نو كليلوش فطرتات يميليو عندو باهريم يه نو سيبال قويتوال بادباباي سيون بزوراو بالو تملكاچوچ لك ارمجاون يمتنال يه انغدي يلويتا نو بابشام باربم بايودم بهندم مال يتقمال لا يتقمم بدستا تكلو ولد ترغوام يمسرت قتل لادرغو የሉይታና መጠቀም ባንድነት አይገኝም ለማለት ደፍረዋል የሉይታ ጥቅም የለውም ማለታቸው ነው እንመናቸው እኔ በበኩሌ የሉይታ አይጠቅምም ብሎ መደምደም ጉዳዩን ያላግባብ ግልብ ማድረግ ይመስለኛል ሰው ጥቅሞቹን የሚያወዳድር ፍጡር ነው የተሻለ ጥቅም ብሎ ወደሚያስበው እጁን ሊሰድ ይሞክራል ለምሳሌ ያጼ ምኒልክን ፈተናን መርምረው ሚኒሊክ በሚኖሩበት ማህበረሰብና ዘመን ውስጥ ጀግንነት በሌሎች አይን ትልቅ የክብር ምልክት ነው። ጀግና ይዘፈንለታል፣ ስሙ ይጠራለታል፣ ሚስት ያገኛል፣ ተከታይ ያፈራል። በሌላ በኩል ደግሞ ሳይዘጋጁ ሳይቀዱ መዋጋት ጦሳለው። ደመከልብ መሆንን ያስከትላል። መማረክ ጨርሶ መጥፋትንም እንዲሁ። በዚህ መሃል ሚኒሊክ ለቀረበላቸው የጦር ግብዣ ምን ምላሽ መስጠት አለባቸው? ሌሎች ፈሪከ ሚሉኝ ያለቀደ በጓጋ ይሻላል ብለው ወሰኑ እንበል ይሉይታቸው ከጀግንነት የሚገኘውን ክብር አስመረጣቸው ይሉይታ በባህበረሰቡና በዘመኑ የሚያሸልመውን ድርጊት እንዲፈጽሙ አደረጋቸው ይሄ ጥቅም አይደለም ማህበረሰብ ሰባዊነትን ከመያሰፍንባቸው መንገዶች አንዱ ይሉይታ ይመስለኛል ለምሳሌ ሀብታም ፈሪሳውያን ለለማኞች መጽዋት የሚሰጡት በሌሎች አይን ክብር እንዲያገኙ ነበር እገሌ እኮ እንደውተናን ታንድቁና ዱቄት ሰጡ አይ እገሊት ደሞ አንደሞ ሰብንጀራ ሰጠች እንዲባሉ ሲፈልጉ ይሰጣሉ ሌሎች እገሌ ምንም ሳይሰጣለፈ የሚለውን ሀሜት በመፍራት ይመጸውታሉ የሉይታ መስጠትና መቀበልን የሚያክል ሰባዊ ቁርኝት ፈጠረ አንድ አሜሪካዊ የቅርብ ፈላስፋ ሲናገር ሃይማኖትና ሃይማኖታዊ ስነ ምግባር በማይታይበት ዓለም ለድሆች ተስፋ የሆነው ስሜት ሀፍረት ነው ባንድ ወቅት ስለወሲብ ግልጽነት ብዙ ሲወራ ነበር ባህላዊ ጭቆና ያንገፈገፋቸው አንዳንድ ወጣቶች ወደ ተቃራኒው ጫፍ በመዝለል ሽፍንፍንነትን የማያውቅ ዓለም ለመፍጠር ማሰባቸው አልቀረም መከናነብን እንደ ጽድቅ የሚወስዱ ሰዎችን የማናምናቸውን ያህል እርቃንነትን የሚያጎለምሱ ሰባኪዎችንም እንጠራጠራቸዋለን የምንኖረው በተፈጥሮ ስርዓት ውስጥ ብቻ ሳይሆን በማህበረሰብ መዳፍ ስር ጭምር ነው ተፈጥሮ እርቃን ፈጠረችን ማህበረሰብ ግን ለህልውናው ሲል አለበሰን
ለምሳሌ ባንድ ካፍቴሪያ ውስጥ ምግብ እየበላን ሳለ አንዲት ቆንጆ ሴት በቃ አርቃኗን ገባች እንበል ሁላችንም ወደሷ ዞር ብለን እንመለከታለን በመጎምጀት እናፈጥባታለን ጉምጀታችን ሲያልቅ ግን ትችት እናወርድባታለን እሷ ግን ልትከራከረን እኮ ትችላለች እርቃኔን በመሆኔ የተናደዳችሁ ታውሬነታችሁን ስላስታወስኳችሁ ነው ብላ ባትፈላሰፍ እንኳ በገላይ ማዘዝ መብቴ ነው እናንተን እስካልነካው ድረስ የፈለገኝን ባደርግ ደግሞ ማን ይከለክለኛል ብላ ልታፈጥጠን ትችላለች ማህበረሰብ ጥቅላፍ ቢኖረው የሚናገረው የሚከተለውን ነው እርቃንሽን የቆምሽው ሌሎች አለማቋረጥ እንዲመለከቱሽ ነው የሌሎችን አይንና ሐሳብ ማስገበር ደግሞ አምባገነንነት ነው አምባገነኖች ደግሞ መተቸትና መቀጣት አለባቸው አይኛ የሉንታ ዋጋ ያለው ማህበራዊ ስሜት ቢሆንም መጠኑ ሲያየል ግለሰቡን የሚያፈራርስበት ዘመንና ሁናቴ እንዳለም የታወቀ ነው ትዕይንቶችና ክስተቶች በማይለዋወጡበት የረጋ ዘመን ውስጥ ሰዎች ግለሰቡን እንደ ግዜር ይከታተሉታል እያንዳንዱን እንቅስቃሴ ከሌሎች አይን አንጻር እንዲገመግም ያስገድዱታል በጥንትና በገጠር ውስጥ መኖር የማልፈቅደው ለዚህ ነው አረቢያን ናይትስ በተሰኘው የተረት መጽሐፍ ውስጥ ተራኪዋ የሚከተለውን ትተርካለች በጥንት ጊዜ አቡል አልሐሰን የተባለ ጎልማሳ በወጣትነቱ ይኖራል የሰርጉ ቀን ሲበላ ሲጠጣ ቆይቶ በሙሽሪት ዘመዶች ታጅቦ ወደ ጫጉላ ሲሄድ በጣም አመለጠው አሁን እኔ ለምሳሌ ይሉይ ታይዞይ ነው እንጂ ፈሳብዬ በተናገርኩ ነበር በዙሪያ ያሉ ሴቶች ጉዳዩን እንዳልሰሙ ለማስመሰል ጮክ ብለው ማውራት ጀመሩ ሙሽሪትም ድምጿን በድምጽ ለመሸፈን አምባሮቿን ማንቃጨል ጀመረች አቡ አልሐሰንን ግን ይሄ ሁሉ ከአፍረቱ አላዳነው ተንደርድሮ ወደ ጓሮ በመሄድ በቅሎውን ተፈናጠጠና ከሀገር ኮበለለ ከዚያም ወደ ህንድ በመሄድ 10 ዓመት ቆየ በአስር ዓመት ውስጥ የሀገሩን አፍቆትና ያልመረጠው ጉዞት ስላስጨነቀው ወደ መንደሩ ለመመለስ ቆረጠ ወደ ሀገሩ የተመለሰው ራሱን ለውጦ ሌላ ሰው መስሎ ነው ፈጣሪ እባክህን ጨርሰው እንዲረሱኝ አድርጋቸው ብሎ እየተማለደ ወደ መንደሩ መጣ ቤቱ ሊደርስ ትንሽ ሲቀረው መንገድ ዳር አንዲት ሴትዮ የትንሽ ልጇን ራስ ትቀምላለች ትንሽየዋ ልጅ ደግሞ ማዬ የተወለድኩት መቼ ነው ብላ ጠየቀች እናትየቱ ትንሽ እንደማሰብላ የተወለድሽው አቡ አልሐሰን ፈሱን የለቀቀበት ምሽት ላይ ነው ብላ መለሰች አቡ አልሐሰን ይህን ሲሰማ ዞሮ ሩጫውን ተያያዘው